ሰላም ሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ? ኤርታ ይሉ ነኝ። እንደተለመደው ዛሬ መጥቻለሁ። እንግዲህ ዛሬ የመጣሁት እስኪ አጠር ያለች ፀጉሬን ብዙ ጊዜ ከርል እንዴት እንደማደርገው ብዙዎቻችሁ ጠይቁኛላችሁ። እስኪ ዛሬ እንዳጋጣሚ ከርል ማድረግበት ቀን ነው። ያው ማታ ነው፣ ሌሊት ነው፣ እኔ ጋር ማታ ነው እና ማታ ላይ ሰርቼው ጠዋት ላይ ፈተዋለሁ ፀጉሬ ማለት ነው። እና እንዴት አድርጌ ነው ብዙ ጊዜ የምታዩትን ሎንግ ታይም የሚቆይ ከርል ብዙዎቻችሁ ጠይቁኛላችሁ። እና የተለያየ አይነት ዘዴ ነው የምጠቀመው፣ ግን ዛሬ ከምጠቀማቸው ዘዴዎች አንዱን እስኪ ዛሬ ላሳያችሁ ብዬ መጥቻለሁኝ። እንደምትመለከቱት ፀጉሬን አዲስ ታጥቤው በጣም ንጹህ ፀጉር ማለት ነው። ምንም ነገር ምንም አይነት ፕሮዳክት ያልነካው ማለት ነው። ምንም አላረኩበትም፣ ቅባት አላረኩበት፣ ምን አላደረኩበት። እና እስኪ ለምንድን ለተመልካቾቼ ብዙ ጊዜ ስለምትጠይቁኝ እንግዲህ እንዴት ነው ፀጉርሽን ከርል የምታደርጊው ስለምትሉኝ ለምን አላሳያቸውም እግረ መንገዴን እንዴት አድርጌ ከርልም እንደማደርገው ብዬ አሰብኩኝ። ሆፕፉሊ ትወዱታላችሁ ብዬ አስባለሁኝ። እስኪ ላሳያችሁ። ያው በአዲስ መልክ መጥቻለሁኝ እና በፊት መጠቁኝ ጥያቄዎች አሁን በቃ እያየሁኝ ኮመንታችሁንም እያነበብኩኝ ባለፈው እንዳልኩት ኢንጆይ እያደረግኩበት ኮመንታችሁኝ ስለሆነ እስኪ ለምንድን ከጠይቃችሁኝ ጥያቄዎች ውስጥ ይህም ስላለበት ዛሬ ደግሞ እንዳጋጣሚ ፀጉሬን ታጥቤው ያው እንደምታውቁት ትንሽ አሞኛል። በእሱ በመድኃኒቱ ምክንያት ትንሽ ፀጉሬ መነቃቀል ጀምሯል ከስሩ ነው። በጣም ብሬኬጅ እያደረገ ነው ፀጉሬ። በጣም በጣም ከምላችሁ በላይ የተነቃቀለ ነው እና መድኃኒቱ ትንሽ ከበድ ይላል። የሰጡኝ መድኃኒት እና ኦፕሬሽን ትንሽ ረዘም ያለ ጊዜ ስለተቀጠረልኝ አሁን ባለው ለጊዜው በመድኃኒት ነው ያለሁት ማለት ነው። እና መድኃኒቶቹ ደግሞ ትንሽ እንትን ናቸው፣ ከባድ ናቸው ታውቃላችሁ። ኦይንትመንቶቹ እንኳን እነዚህ የሚቀቡት መድኃኒቶች ማለት ነው፣ በስር በኩል የምንቀባቸው መድኃኒቶች ራሱ ትንሽ ከበድ ያሉ ናቸው እና እነሱም ጭምር ትንሽ ፓወር ሳይፈጥሩብኝ አይቀሩም። እነሱን በምቀባበት ሰዓት ላይ ከእግር ጥፍሬ እስከዚህ እስከ ጥፍሬ እስከ ጭንቅላት ድረስ ነው የሚሰማኝ እና ትንሽ እነሱ ትንሽ ሳይድ ኤፌክት አላቸው ብዬ አስባለሁ። የፀጉሬ መነቃቀል ላይ እና ደግሞ አንዳንድ ነገሮች ላይ አንዳንድ የሰውነት ክፍሎች ላይ ትንሽ የመጨመር እንትን አለኝ፣ ትንሽ ኪሎ የመጨመር እንትን አለኝ መድኃኒቱን ከጀመርኩ በኋላ ግን እና ኢንዌይስ እግዚአብሔር ይመስገን ደህና ነኝ። ብቻ ግን እነሱ ላይ ትንሽ አስተዋጽኦ አለው። ለምን ፀጉሬ የምታጠብበት ጊዜ ከበፊቱ የበለጠ ነው አሁን ብሬክ የሚያደርገው። በጣም በቃ ይወጣል፣ ከቁመቱ ነው የሚወጣው። ደስ የሚለው ግን ከቁመቱ ነው የሚወጣው። ብቻ ኢንቬስ ይመልሳል። ውሃ አለኝ የምጠቀመው፣ ውሃ ያስፈልገኛል። ብዙ ጊዜ ጠይቁኛላችሁ ኮመንታችሁን ገብቼ በማነብበት ሰዓት ላይ እንዳልኳችሁ ሰሞኑን በኮመንታችሁ በጣም ኢንጆይ እያደረግኩ ነው እና ኮመንታችሁን በማይበት ሰዓት ላይ እዛ ላይ አይቻለሁ እንግዲህ ታዬ ፀጉርሽ እንዴት ከርል እንደምታደርጊ ያሳየኝ ትሉኛላችሁ ነው የምጠቀማቸውን ነገሮችን በዚሁ ደግሞ እንዴት አድርጌ ከርል እንደማደርግ አሳያችኋለሁ። የክሬም ኦፍ ኔቸር ይሄኛው አለኝ። ክሬም ኦፍ ኔቸር ትዊስቲንግ በተር ክሬም አለኝ፣ ይህን እጠቀማለሁ። እና ደግሞ እንትን እጠቀማለሁ፣ አልትራሻይን ቅባቱን እጠቀማለሁ። ሁለቱ ብቻ ነው እጠቀምና ደግሞ ለስሉ ማለት ነው ኮኮናት ዘይት እጠቀማለሁ። ይሄ ብዙ ጊዜ የምታዩት እጄ ላይ ኮኮናት ዘይት አለ። እሷን ኮኮናቷን እንደዚች በእጄ ትንሽ ነግሬ ጀስት ለስሉ ማለት ነው ስሩ ደረቅ እንዳይሆንብኝ ኮኮናቱን አደርጋለሁ። ከዛ ምን አደርጋለሁ መሰላችሁ? እኔ ቅባቱን ከስር ነው የማደርገው። እኔ ጭቃ ቅባት ነው የምጠቀመው። እናንተ ጭቃ ቅባት ስጠቀም ነው ሎንግ የሚቆይልኝ ማለት ነው። እና ብዙ ሰው ጭቃ ቅባት አይጠቀምም። እኔ ግን ጭቃ ቅባት እጠቀማለሁ። በጣም ተጠቃሚ ነኝ ጭቃ ቅባት ይመስለኛልም። ለቆዳ መበላሸትም ለእኔ ጭቃ ቅባት ትልቅ አስተዋጽኦ አድርጓል። ለምን ጭቃ ቅባት ሽታ ስላላቸው እንደኔ ሰንስቲቭ ለሆኑ ቆዳዎች በብዛት ትንሽ አስቸጋሪ ናቸው እና ጭቃ ቅባት እጠቀማለሁ ነው። እሱ ትንሽ ምናልባት አስተዋጽኦ አድርጎብኛል ብዬ አስባለሁ። የሆነ ክሬም ኦፍ ኔቸር ትዊስቲንግ ቤተር ክሬም አለኝ፣ በጣም የምወደው ነው ይሄ። በጣም ለፀጉሬ ከርል ለማድረግ በጣም የምጠቀመው በጣም የምወደው ማለት ነው። እና እሱ አለኝ ሆነ ትንሽ ወፍራም ስለሆነ ለኔ አይነት ፀጉሮች በጣም ቆንጆ ነው። ወፈር ያለ ስለሆነ ቆንጆ ነው በጣም። እና ቺማ ደግሞ አለችኝ ታንግል ስኒዘር ማበጠሪያ አለችኝ። በማበጠሪያዋ ሚታደጌ አበጥረዋለሁ። በደረቁ ስለማይበጠረኝ ፀጉር በዚህ ግን እንደተደረገ ይበጠራለን። እንደተደረጉ ይበጠረልኛል ማለት ነው። እኔ ባይ ዘ ወይ የፀጉሬን ብዛት መቀነሱን በጣም ወድጃለሁ። ለምን መሰላችሁ? ፀጉሬ እንደፈለግኩት አሁን እየታዘዘልኝ ያለሁት። አሁን በፊት ሳበጥረው ከስር እሺ ብሎ አይበጠርም ነበር። አሁን ግን ትንሽ ብዛቱ ትንሽ እየቀነሰ በሚመጣ ሰዓት ከኢትዮጵያ ከመጣሁኝ ጀምሮ ያው ብዛቱ ቀንሷል። ተመልሶ ነበር ግን ደህና ተመልሶልኝ ነበረ።
ግን በቃ ያው የህመሜ ምክንያት ሪዝን ሆኖ እቺን 2 ወር እንደዚህ 3 ወር እየባሰብኝ በሚሄድበት ሰዓት ላይ በሽታው ትንሽ ጽፌ ላይ እንከን አጋጥሞኛል። ግን እግዚአብሔር ይመስገን ተመስገን ማለት አይከፋም። እና ከነበርኩበት ሁኔታ አንጻር የጸጉር መነቃቀል ምንም ማለት አይደለም። እና ለዚህ አድርጌ የሶስት ቦታ ሹሩባ ሰራዋለሁ። ምንም ማለት ነው እንደዚህ የሶስት ቦታ ሹሩባ ማለት እንደዚህ ነው የሚሰራው ብላችሁት ማለት ነው። እንደዚህ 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 ያደረገን የምንሰራና ብዙዎቻችሁ ሪታይ ሹሩባ መስራት አንችልም ትላላችሁ። እና ሹሩባ መስራት በጣም ቀላል ነው። ከስር በደንብ አድርገን እንይዘውና እንደዚህ ያደረግን እናወርዳለን ማለት ነው። በጣም ቀላል ነው ቁጥርጥር መስራት። ስፔሻሊ ከልባችሁ ፈልጋችሁ ከሰራችሁት በጣም በጣም ቀላል ነገር ነው። እና እንደዚህ አድርጌ ሹሩባዬን ሰራዋለሁ ማለት ነው። ያው የሀገር ልጆች ይህኛውን ጎኑን እንደዚህ አድርጌ ሹሩባውን ሰርቼዋለሁ። ጫፍ ጫፉ ላይ ጠቅልዬዋለሁ። ጫፉ ጥቅል እንዴ ማለት ነው። ብዙ ጊዜ ይህችን ዘዴ እጠቀማታለሁ። ስፔሻሊ ጫፉ በጣም ሞይስቸር እንዲይዝልኝ እና ከርሉ የሚያምር ከርል እንዲሆን ይህችን ዘዴ እጠቀማታለሁ። እንደዚህ አድርጌ አደርገዋለሁ። ወደዚህኛው ጎኑ ሄዳለሁ ማለት ነው። ይህንንም ጎኑ በዚህ መልኩ አጠናቅቋለሁ ማለት ነው። ተመልሼ እመጣለሁ ሙሉን ጨርሼው። ቴንክ ዩ። በእንደዚህ አይነት መልኩ ማለት ነው። ይሄኛው ነውና ይሄኛው ደግሞ ይሆን አልተሰራም ማለት ነው። ፀጉርሽ ሪታዬ ይወጣል ወይ ለምትሉኝ፣ ፀጉሬ ይወጣል የሚለው ቃል አይገልጸውም። ቀሚ ይወጣል፣ ፀጉሬ ይወጣል የሚለው ቃል አይገልጸውም። ስታጠበው የወጣው ጉድ ነው። አሁን ደግሞ እንትን ሳደርገው ደግሞ አሁን ደግሞ ከርል እያደረግኩኝ ደግሞ ሹሩባ እየሰራው ደግሞ ሳበጥረው ደግሞ የወጣው ጉድ ከዚህ ጎን ብቻ ማለት ነውና እስኪ የኔን ፀጉር ይነቃቀላል ማለት ነው። እና ብዙዎቻችሁ እንደውም ፀጉርሽ አንቺ ናቹራሊ ቆንጆ ፀጉር ስለሆነ ነው እንጂ በመንከባከብ አይደለም ያደገው ምናምን ብላችሁ ብዙዎቻችሁ እና እኔ እንደመጣላችሁ ትናገራላችሁ። እና ያላችሁ የኔን ፀጉር ወጥቶ በጣም አጭር የነበረ ፀጉር አድጎ አሁን ደግሞ ድጋሚ ደግሞ ወደ አጭርነቱ እየተመለሰ ነው። ግን ይመለሳል ደግሞ ወደ እንደ በፊቱ ወደ ረጅምነቱ እና ወደ ቮሊሙ ደግሞ ይመለሳል ማለት ነው። ከተንከባከብኩት ማለት ነው ጊዜ ሰጥቼ ምድሮ በስነ ስርዓቱ ከተንከባከብኩት ሆፉሊ ደግሞ እንከባከባለሁኝ። ከተንከባከብኩት ደግሞ እንደ ድሮ ቁመት ያመጣል፣ ብዛት ይኖራል። ግን እንደዛ እንዲሆን እንደ ድሮ ብዙም ፍላጎት የለኝም። ለምን ብትሉ አሁን ማኔጅ አድርጌ ለእናንተ እንኳ ቁጭ ብዬ ቪዲዮ መስራት ጀመርኩኝ ማለት ነው። በፊት ግን ብዛቱም ስለሚያስቸግረኝ ቁመቱም ስለሚያስቸግረኝ በጣም ይከብደኝ ነበር እናንተ ቪዲዮ ለመስራት ማለት ነው። አሁን ግን ያው ቀለል ባለች ነገር 30 ደቂቃ ባልሞላ ጊዜ ውስጥ ያው ይህንን ሀፉን ሰራው ማለት ነው። ሀፉ ይቀረኛል። ሀፉን ደግሞ ጨርሼ ደግሞ ተመልሼ እመጣለሁ። ቲንክ ዩ። የሁላችሁ ሀገር ልጆች ተመልሼ እመጥቻለሁኝ። ሹሩባውን ቅድም በደንብ አላሳዩችሁም። በዚህ በኩል ሳደርገው ጫፉ ላይ የምጠቀልለው የጫፉን የሹሩባውን ጫፍ ሳልጨርሰው ነው የሚወጣው ፀጉር። ብቻ ዝም ብላችሁ የሚወጣውን ፀጉር እያየሁ የታዘብኩን ራሴን በራሴ እና የሁላችሁ እህትማ ጫፉን ሳልጨርሰው ነው እንትን ማደርገው ማለት ነው። እምተበው እስከ ጫፉ ድረስ አልሰራውም። አሁን ለምሳሌ የምፈልገው ከርል እዚህ ድረስ ማለት ከርሌ ነገውን ሲፈታ ፀጉሬ የዚህን ያህል ከርድ ነው የሚሆነው ማለት ነው። ይሄ የተጠቀለለ ነው የሚሆነው ማለት ነው። የዚህን ያህል አደርግና ጫፉ ላይ ስደርስ ምን አደርጋለሁ መሰላችሁ? ትንሽዬ ውሃ ከፈክፍበትና አበጥራለሁ ጫፉ ትንሽዬ በተር ክሬሙን ጫፉ ላይ አደርግበትና ማለት ነው። ይቺ የፀጉር መጠቅለያ አለችኝ። ጫፉን ሁል ጊዜ በቪጎሊን ፀጉር እንደምንጠቀልለው ማለት ነው። ይሄንን ለየት የሚያደርገው ጀስት ጫፉ ላይ ነው የምንጠቀልለው ማለት ነው። ፀጉሬ በደንብ ተደርጌ መቆረጥ አለብኝ። ምንም ባርጌ ቆርጣለሁ። ቀን ሰሞኑን መቀስ ያስፈልጓል። ይሄን ፀጉር እንደዚህ አድርጌ ጫፉ ተቀለላል ማለት ነው። እና ይሄ የተኩት እስከ ሹሩባው የተኩት ድረስ ተቀልሏል ማለት ነው። ከዛ እቺ ደስ የምትለው እቺ መጠቅለያዋ ጫፋ ላይ ማስገቢያላት እንደዚህ አድርጌ አስገብቼ ተዋታለሁ ማለት ነው። እንደዚህ እያደረግኩኝ ሙሉን ጠቅልዬው የቀረችኝ እቺ ናት። ጠቅልያት ተመልሼ እመጣለሁ። ቴንክ ዩ።
ያው ያገር ልጆች በሚመለከቱት መልኩ ፀጉሬን አጠናቅቄዋለሁ ማለት ነው። እንግዲህ አሁን ማታ ነው፣ ቅድም እንዳልኳችሁ ሸፍነዋለሁኝ። እንደዚህ ሸፍኜው ውተኛና ነገ ጠዋት ስነሳ እንደዚሁ በእንትን ይደቅልኝ፣ በራሱ በአየሩ ሁኔታ ይደቅልኝ። ማድረቂያ ውስጥ ምናምን አልገባም። በሲልከን ሻሽ አለኝ፣ በሲልከን ሻሼ ሸፍነዋለሁኝ ፀጉሬን። ሁልጊዜ ማሳስተኛ ነኝ። እንደዚህ ሹሩባ ሰርቼው ከሆነ በሲልከን ሻሼ በደንብ አድርጌ አስረዋለሁ ማለት ነው። እንደዚህ አድርጌ አስረውና የምትመለከቱት ማለት ነው። እኔ ዝም ብዬ ማንኛውንም ሻሽ አላስርም፣ በሲልከን ሻሽ ነው ማስረው። እንደዚህ ያደርጋለሁ። ይሄና የረዲት ይወጣልኝ ጀርባው እና ምን አለ ይመስላችሁ ይሄ ዝም ብለን ፀጉራችንን እንደዚህ በሲልከን ይሄኛው በዚህኛው ሲልከን በምንሸፍንበት ሰዓት ላይ ይንሸራተታል። ለዛ ነው ከውስጥ ይሄንን አድርጌ ከላይ ደግሞ ይሄን ውስጥ አስገብቼ ለልጆቼም እንደዚህ ነው የማደርግላቸው። ልጆቼም አላቸው እኔም አለኝ። ይሄኛው የፀጉር እንትን ማለት ነው መሸፈኛው፣ እንደዚህ አድርጌ ተኛለሁ ማለት ነው። አሁን ይሄ ለሊት ላይ አይፈታም፣ ምን አይልም፣ በቃ ከስር ያለው አለ አይንሸራተትም ማለት ነው። እና እንደዚህ አድርጌ ተኛለሁኝ። እንግዲህ ነገ ጠዋት ምን እንደሚመስል አሳያችኋለሁ። ወዳችኋለሁ፣ አመሰግናለሁ። ቴንኪዩ። ነገ ጠዋት እንገናኝ። ባባይ። ያው እንዴት አደራችሁ የሀገር ልጆች? እንግዲህ ነቅቷል ማለት ነው። አሁን እዚህ ጠዋት ነው። ፀጉሬ እንዴት አደረ የሚለውን እስኪ አንድ ላይ እኔው አልከፈትኩትም እስካሁን ድረስ ጀስት የላኛውን አወለኩት ለመስራት ለስራ እንዲቀለኝ እንዲሁም ጫፉ ትንሽ ለልጆች ቁርስ እስከምሰራ ድረስ ጫፉ እንዲደርቅ ብዬ ትንሽ እንትን አደረግኩት። በደንብ ደርቋል ወይ? በደንብ መድረቅ አልደረቀም፣ ግን ዛሬ የሚሄድበት ቦታ ስላለ ያው በዚህ አለው በአየር ሁኔታው ይድረቅ ብዬ ነው የተኩት። በቃ በወይዘሩ ማለት ነው። ለምን እዚህም የፊት ለፊቱን ልፍታውና ላሳያችሁ። መጀመሪያ የጠቀለልኩት ይህንን ነውና መጀመሪያ በጠቀለልኩት እስኪ እንየው ማለት ነው። ጫፉ የጠቀለልኩት ይሆና ጫፉ የተጠቀለለው እንደዚህ ሆኗል። እስኪ ሲፈታ ምን ይመስላል የሚለውን እናያለን። ከውጭ ድምፅ ከረበሻችሁ ይቅርታ። ለምን እዚህ ትንሽ ፀሐይ ስለሆነ ዛሬ ቀኑ ጎረቤቶቻችን እና ምን ጋርደናቸውን ይቆርጣሉ ይላጫሉ ማለት ነው። እና ጋርደናቸውን እየቆረጡ ስለሆነ የጋርደን መቁረጫ ድምፁ ትንሽ ሊሰማችሁ ይችላል። እና ሶሪ ለዛ። እንደዚህ አድርጌ ዋው ያምራል በጣም። በጣም ቢደርቅ ደግሞ በጣም ያምር ነበር። ኤኒዌይስ እንደዚሁ እየደረቀ ሲመጣ ቆንጆ እየሆነ ይመጣል ብዬ አስባለሁ። ሙሉን ፈትቼው ተመልሼ የምታይ ሀገር ልጆች፣ እንደዚህ እያደረኩኝ ሁሉንም ፈቷለሁ። ከዛ በኋላ ተመልሼ አለ። ቴንክ ዩ። ያው የሀገር ልጆች በዚህ መልኩ ፈትቼዋለሁ ፀጉሬን። እዩት ጫፉ ላይ በፊት ረጅም ከርል ነበር የሚሆናለ፣ ስለጠቀለልኩት አጠር ያለ ከርል ሆኗል። አሳጠርኩት ጥቅጥቅ ያለ ከርል። እንደዚህ ከርል ባይዘው በጣም አጭር ፀጉር፣ በአጠቃላይ እንደዚህ ጥር ያለ ፀጉር በጣም ነው የምወደው። እና ይህንን ከርል ስሰራው እዩት። አሁን ይህን ፈታ እንደ በፊቱ አሁን ባልጠቀለው ኑሮ እንደዚህ ሆኖ ረጅም ከርል እዚህ ጋር ነበር፣ እዚህ ደስ ነበር የሚሆነው ማለት ነው። ግን አሁን ግን ትንሽ ጥቅጥቅ ብሎልኛል ማለት ነው። እንደምትመለከቱት አልደረቀም። እዩት አልደረቀም። ብዙዎቹ እንደውም ከነ ውሃው ናቸው። እና እንዴት አድርጌ ፈታተዋለሁ መሰላችሁ ሀገር ልጆች? አንዱን ሁለት ሁለት ቦታ ነው የምፈታው። እንደዚህ ሁለት ሁለት ቦታ አድርጌ ለዛሬ ግን ሁለት ሁለት ቦታ ልፍታው። ጀስት ዝም ብዬ ፈታ ፈታ አላድርገው እንጂ አልፍታው። ለምን ራሱ ይድረቅና ሲደርቅ ነው የሚያምረው። ፍትትትት ስታረጉት ብዛት ያመጣል እና ሲደርቅ ነው የሚያምረው። ግን ዛሬ ግን ጀስት ዝም ብዬ እንደዚህ በተን በተን ላድርገውና ቮሊዩም አስይዤው ተመልሼም አለው። ቴንክ ዩ። ያው የሀገር ልጆች የመጨረሻ ሉክ ይሄ እንደዚህ ይመስላል። የመጨረሻ ሉክ ይሄን ይመስላል። ምን አደርጋለሁ መሰላችሁ? ምን አደረኩ መሰላችሁ? ከስር ብዛት እንዲያመጣ ንፍት እንዲል የምትፈልጉ ከሆነ በእርጥቡም ቢሆን እንደዚህ አድርጋችሁ ስርስሩን ከስር ሳብ ሳብ ማድረግ። ይሄ ምን ይባላል መሰላችሁ? ፌክ ቮሊዩም ይባላል። ከስር እንደዚህ ስናደርገው ፀጉራችን ብዛት እንኳ ባይኖረው እንትን ይላል፣ ንፍት ይላል እና የሚያምር ሉክ እንዲኖረው ያደርጋል ማለት ነውና
እንደዚህ አይነት ሉካን ተቻለ እንደዚህ አይነት እንሄን መስያለሁ ላችኋለሁ ይሄው እንደዚህ ሆናችሁ ሰርግም ካለባችሁ ልደትም ካለባችሁ ወይ ደግሞ ከባላችሁ ጋር ራት መተውጡም ከሆነ እንደዚህ ፋብላችሁ ሞታሽላላችሁ ማለት ነው እና ሀገሬ ልጆች ያው በዚህ አይነት መልኩ ጸጉሪን አጠናቅቃለሁ ማለት ነው ጸጉሪን እንደዚህ ሳደርገው ነው የኔ ጸጉር በብዛት ሞይስቸር ስለሚፈልግ ሞይስቸራይዝ ታደርገው ነው ቁመትም ብዛት የሚያመጣውና በዚህ ሁኔታ ቀጥላለሁ ማለት ነው ሌሎች ቪዲዮዎችን ማስቀባላችኋለሁ አመሰግናለሁ በተለያዩ ነገሮች አሳያችኋለሁ እንዴት አድርጌ ካርል እንደማደርግ anyways በጸጉር ይዞታዎች ላይ ተመልሼ እመጣለሁ ሁላችሁም ወዳችኋለሁ ይሄን ቪዲዮ ላይክ ማድረጋችሁን እንዳትረሱ የሚጠቅም መስሎ ካሳያችሁ ሼር አድርጉትና ሌሎች ነገሮችንም ሰርቼ እንዳመጣላችሁ አበረታታኛል ሁላችሁንም ወዳችኋለሁ አመሰግናለሁ ባይ ባይ ቴንክ ዩ